ማህበረሰቡን ከቫይረሱ እንዲጠብቅ ጥሪ አቅርበዋል። ሶማሊላንድ የሚኖሩ ኢትዮጵያውያን ስደተኞች የሃርጌሳ ፖሊሶች ያሰሯቸው መሆኑን ገለጹ። በሃርጌሳ የስደተኞች ተወካይ አቶ ኢማና ኃይሉ ፖሊስ የጥገኝነት ጠያቂ ሰነድ ያላቸውን ስደተኞች ያላግባብ እያሰረ መሆኑንና ገሚሱን ደግሞ ያለፍላጎታቸው ወደ ኢትዮጵያ እየመለሰ ነው ብለዋል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ መስሪያ ቤት ከሶማሊያና ከሶማሊላንድ አስተዳደሮች ጋር ስለዚሁ ችግር ጉዳይ እየተወያየበት መሆኑን ለቪኦኤ ገልጿል። ገልሞ ዳዊት ከናይሮቢ ተጨማሪ አለው። በሃርጌሳ ለበርካታ ዓመታት በስደተኝነት የኖሩ ኢትዮጵያን ከአንድ ወር ወዲህ በሶማሊላንድ ኢሚግሬሽን ፖሊስ አላግባብ እየታሰሩ መሆናቸውን ተናግረዋል። በሃርጌሳ የስደተኞች ተወካይ አቶ ኢማና ኃይሉ እርምጃው በስደተኞች ላይ ድንጋጤን አስከትሏል ብለዋል። በየቀን ታርጌት አድርጎ የተለያየ ኤሪያ መርጦ ማታ በምሽቱ ሰው ሲተኙ ቤታቸው ገብቶ ከእንቅልፍ ወስዶ ወደ እስር ቤት እየወሰዱ ነው። በጣም አስፈሪ ሁኔታ ውስጥ ነው ያለው እና ከመንግስት ጋር ተወያይተናል፣ መንግስትም እናስቆማለን ብሎ እስካሁን የተወሰደ እርምጃ ምንም የለም እና ዩኒሰርም ፊትለፊት ሄዶ ሰላማዊ ሰልፍ ሁለት ቀን ወጤን ነበር እና ከመንግስትም አካል ከዩኒሰር አካል መጥቶ ችግራችን ሼር ያደረገ ሰው ማንም የለም እና እንዲህ አይነት ሁኔታ ውስጥ ነው ያለ አቶ ኢማና ከታሰሩ በርካቶች የት እንዳሉም የማይታወቅ መኖራቸውን ገልጸዋል። ቤተሰቦቻቸው በሃርጌሳ ፖሊስ የታሰሩባቸው ስደተኞችም ይህንኑ አመልክተዋል። አቶ ሳሊም መሐመድ በሃርጌሳ ከ15 ዓመታት በላይ ኖረዋል። የ60 ዓመት አዛውንቱ አቶ ሳሊም መሐመድ በቆይታቸው 17 ልጆች እንዳፈሩ ተናግረው ባለፈው ሳምንት የሃርጌሳ ፖሊስ 6 ልጆቻቸውን ይዞ እንዳሰረ ተናግረዋል። አቶ ሳሊም ታስሮ የት እንዳሉ ከማይታወቁ 6 ልጆቻቸው 5ቱ እድሜያቸው ከ19 ዓመት በታች የሆኑ ሴት ልጆች መሆናቸውንም ገልጸዋል። ወይዘሮ ዘይቱና ሙሜ ሌላ የ9 ልጆች እናት በተመሳሳይ የሃርጌሳ ፖሊስ ባለፈው ሳምንት ባሏን በሌሊት ይዘውት እንደሄዱ እስካሁንም ወደ ቤት አለመመለሱን ገልጻለች። አቶ ሳሊም እንዲሁም ወይዘሮ ዘይቱና ታስሮ የት እንዳሉ ያልታወቁ ዘመዶቻቸው የዓለም አቀፉ የስደተኞች ድርጅት UNHCR እና የሃርጌሳ ፖሊሶችን ብንጠይቅም ምላሽ አላገኘንም ብለዋል። እንጆኪ ሙዋንጊ በሃርጌሳ የተባበሩት መንግስታት የስደተኞች ወኪል ቢሮ ባልደረባ ናቸው። UNHCR በሃርጌሳ በኢትዮጵያውያን ስደተኞች ላይ እየደረሰ ያለውን እስራትና ከሀገር ስለመባረር መረጃ እንዳለው አረጋግጠዋል። ድርጅቱ ከሶማሊላንድ ኢሚግሬሽን ኃላፊዎች ጋር ተነጋግሮ ከ70 በላይ ሰዎች እንዲፈቱ አድርገዋል ብለዋል። እንጆኪ በተቀን ጥያቄነት የተመዘገቡ ስደተኞች አላግባብ በቁጥጥር እንዳይውሉ ለሃርጌሳ ፖሊስ ማስገንዘባቸውንም ለቪኦኤ ተናግረዋል። ለአሜሪካ ድምጽ ገልሞ ዳዊት ከናይሮቢ። ገልሞን ለዘገባው አመሰግናለሁ። አዲስ ተመራጩ የኒጀር ፕሬዚደንት መሐመድ ባዙም ዛሬ ቃለ መሐላቸውን ፈጽመዋል። በዚያች ሀገር ከፈረንሳይ ቅኝ ግዛትነት ነጻነቷን ካገኘችበት ባለፈው 60 ዓመታት ውስጥ ይህ የመጀመሪያው ሰላማዊ የስልጣን ሽግግር ነው። የፈረንሳይ የመከላከያ ሚኒስትር ፍሎረንስ ፓርሊ የሀገራቸው የአየር ኃይል ማሊ ውስጥ በታህሳስ መጨረሻ በደረሰው የአየር ጥቃት ኢላማ ያደረገው አሸባሪዎችን ነው ሲሉ አሁንም አጥብቀው እየተሟገቱ ናቸው። የተባበሩት መንግስታት ድርጅት በጥቃቱ 19 ሲቪሎች ተገድለዋል ብሏል። የፈረንሳይና የሌሎች የአውሮፓ ሀገሮች የመከላከያ ሚኒስትሮች ትናንት በማሊ ጉብኝት አድርገዋል። ከአንድ ሳምንት በፊት እስላማዊ ታጣቂዎች ጥቃት ባደረሱባት የሰሜን ሞዛምቢክ ፓልማ ከተማ ከጥቃቱ የተረፉ ነዋሪዎች በነዳጅ ዘይት ወደ ከበረችው ካቦ ደልጋዶ ክፍለ ሀገሯ ዋና ከተማ ወደ ፔምባ እየጎረፉ ናቸው። ብዛት ያላቸው የወደብ ከተማይቱ ነዋሪዎች ከፓልማ ከተማ በጀልባ ተሳፍረው የገቡ ዘመዶቻቸውን ትናንት ወደቡ ላይ ተኮልኩለው ሲጠባበቁ ቆይተዋል። ባለፈው ሳምንት ከተማይቱ ላይ ተቀናጅቶ በተፈጸመው ጥቃት ከ8000 በላይ ህዝብ ከመኖሪያው የተፈናቀለ ሲሆን ክልል 6ኛው አገራዊ ምርጫ እንዳይካሄድ የሚያደርግ የጸጥታ ስጋት አለመኖሩን የክልሉ ምክትል ፕሬዝዳንት አቶ ርስቱ ይርዳው ተናገሩ። በክልሉ ለመወዳደር የተመዘገቡ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ እና አዲስ ትውልድ ተፎካካሪ ፓርቲዎች የጸጥታ ቀውስ ባለባቸውና በሌሎችም አብዛኛው የክልሉ አካባቢዎች ምርጫ ለማካሄድ የሚያስችል ሁኔታ አለመኖሩን ተናግረው የምክትል ርዕሰ መስተዳደሩን መግለጫ መሬት ላይ ያለውን ተጨባጭ እውነታ የካደ ነው ብለዋል። የሐዋሳው ዘጋቢያችን ዮናታን ዘብዲዮስ ዝርዝር ዘገባ አድርሶናል። የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው
ትናንት ማምሻውን የክልሉን ወቅታዊ የጸጥታ ሁኔታ አስመልክቶ ለጋዜጠኞች በሰጡት መግለጫ ቃል በቃል እንዳሉት ከሞላ ጎደል ክልሉ ሰላማዊ ነው። ቀጥሎም በአሁኑ ወቅት በግጭትነት የሚገለጥ ስድስተኛውን አገራውና ክልላዊ ምርጫ ለማካሄድ የሚያሰጋ የጸጥታ ችግር የለም ሲሉ ተናግሯል። የጸጥታ ችግር የሚፈጠር ከሆነ አስፈላጊ ሲሉ የገለጡትን ዝግጅት የክልሉ መንግስት ማድረጉንም ተናግረው የጸጥታ አካላትን ያቀፈ በክልሉ ምክትል ርዕሰ መስተዳድር የሚመራ እሳቸውን ማለታቸውን ነው ልዩ ግብረ ኃይል ተቋቁሟል ብሏል። አከባቢዎቻችን በደም ለይተናል። በእኛ በኩል ምርጫው ለማድረግ የሚያሰጋን ነገር አለ ብለን አንወስድም። አንዳንድ ቦታዎች ላይ የሚያጋጥሙን ግሮሽ ሊኖሩ ይችላሉ። እነዚህን ደግሞ ለይተን እየሰራንበት ነው ያለነው። የጸጥታ ችግር እንዳይኖር ኮዲሁ አለመን እየሰራን ነው። የትኛው አካባቢ ምን ሊያጋጥመን ይችላል የሚለውንም ለይተናል እና እስከታች ማዋቅሩንም አደራጅተናል። በክልሉ የሚወዳደሩ ተፎካካሪ የፖለቲካ ፓርቲዎች ግን የምክትሩ የሰመስተዳድሩን ሐሳብ አልተቀበሉትም። የሊቁንስ መግለጫው በክልሉ ያለውን በግልጽ የሚታይ የዜጎችን በሰላም ያለ መኖር ችግር፣ የደህንነት ስጋትና በየቀኑ በግፍ የሚገደሉ ሲቪሎችና የቤተሰቦቻቸውን አበሳና ሰቆቃ ያላገናዘበ ነው ብለውታል። ይህን ሐሳብ ካንጸባረቁ አካላት መካከል የአዲስ ትውልድ ፓርቲ አቲፓ ማዕከላዊ ኮሚቴ አባልና የፓርቲው የህዝብ ግንኙነት ኃላፊ አቶ ታምራት ማጬ አንዱ ሲሆኑ የክልሉን መንግስት መግለጫ ለዘመናት ሲደረገ ነበር የተለመደ የሐሰት ወሬ ነው ብሏል። በእርግጥ ያውን ክልሉ መንግስት ጸጥታ ችግር የለም የሚለው ፖሊስ የሱ ስለሆነ የቀበሌ ታጣቂ ጭምር በዱላ ለፓርቲዎች ላይ ስላሰማራ እንደዛ ሊል ይችላል። ነገር ግን ጸጥታ ችግር አለ በሁሉም ቦታዎች። አሁን እኔ የሚወዳደርበት ወላይታ ዞን ሶዶ ዙሪያ ምስራቅ ክልል ሁለት አንድም እዛ አካባቢ ለቅስቀሳ ወጥተን ነበረ። ስለዚህ ቅስቀሳ ሁሉ እንዳናደርግ ለታጣቂ ዛቻ እየደረሰን ህገወጥነት ሰፍኖ እያለ ደቡብ ክልል ችግር የለም የሚባለው በእርግጥ ያው የተለመደ ከሰላሳ አመት በውርስ የመጣ ውሸት ነው እንጂ ደቡብ ክልል ከባድ ጸጥታ ችግር አለ። አቶ ታምራት ተጨባጭ የጸጥታ ችግሮች በተለያዩ የክልሉ አካባቢዎች መኖራቸውንም ተናግሯል። ደቡብ ምዕራብ አካባቢ፣ ከፋ አካባቢ፣ ቄፒ አካባቢ ያለውን ነገር እናውቃለን። ደቡብ ደግሞ ከአርባ ምንጭ አልፈን ኮንሶ አካባቢ ከኮንሶና ከጊዶሌ መካከል ያለውን ችግር ሀገር ያወቀው ነው። ያለውን ግጭት እንኳን መከላከያ መግባት ያልቻለበት ሁኔታ ነው ያለው። ደቡብ ክልል ብቻ ሳይሆን ሁሉም አማራ ክልል አዊ አካባቢ ያለው ነገር ሁሉም ጸጥታ ችግር ባይኖር ለምንድን ነው ኦሮሚያ ሌሎች ፓርቲዎች ያልተወዳደሩ? አቶ ታምራት የጸጥታ ችግር ከደቡብ ክልልም አልፎ ሌሎችንም ክልሎች የሚያጠቃል ሲሆን አገሪቱም የጸጥታ ስጋት እንዳለባት ተናግሯል። የጸጥታ ቀውስ ባለባቸውና በሌሎችም አብዛኛው የክልሉ አካባቢዎች ምርጫ ለማካሄድ የማያስችል ሁኔታ አለመኖሩን የሚገልጠው የክልሉ ምክትል ርዕሰ መስተዳድር መግለጫ መሬት ላይ ያለውን ተጨባጭ ሁኔታ የማያሳይ ነው ሲሉም ተናግሯል። ይልቁንስ ያልተጨበጠ ነገር ከማውራት ችግሩ እንዳለ አምኖ የሚፈታበትን መንገድ መፈለጉ ይበጃልም ብሏል። እንዴት ይህንን ጸጥታ ችግር ፈተን ሰላማዊ ምርጫ እናድርግ ብሎ ምን ማውያየት እንጂ አሁን ጸጥታ ችግር የለም በኢትዮጵያ ምርጫ ለማካሄድ የሚከለክል ጸጥታ ችግር የለም ብሎ መደምደም በጣም ቅዠት ነው የሚመስለኝ ለኔ። በደቡብ ክልል ለክልልና ለፌዴራል ስልጣን ከሚወዳደሩ ተፎካካሪ ፓርቲዎች መካከል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አንዱ ሲሆን የኢዜማ ፓርቲ የአማራ ወረዳ እጩ ተወዳዳሪ ዶክተር አወቅ አምዛዬ የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው የሰጡትን መግለጫ ተቃውመውታል። ብዙ አካባቢዎችን በተለይም እዚህ አማራ አካባቢ፣ ቡርጂ አካባቢ፣ ኮንሶ አካባቢ ያለውን ነባራዊ ሁኔታ መሬት ላይ ያለውን የሚወክል መግለጫ አይመስለኝም። ትንሽ ኃላፊነት የጎደለው ብሎ ሰው እየሞተ መንገድ ተዘግቶ ሰዎች እየተቸገሩ ጨውና መሰረታዊ ነገሮችን ማግኘት እየጨመሩ ሰላም ሰፍኗል ለምርጫ ምንም ችግር የለውም ማለት ትንሽ በጣም አስቸጋሪ ሁኔታ ስለሆነ ምናልባት የክልሉ ብዙ ፓርቲ የክልሉ መንግስት ራሱ ማስተካከል ያለበት ሰዎች ሞት ላይ የሰዎች ችግር ላይ መቀለድ አይደለም። በቆላማ አካባቢዎች በየቀኑ ተኩስ አለ፣ በየቀኑ ሰዎች ይገደላሉ፣ በየቀኑ ከብት ይዘረፋል። በተለይ ዶርባልና ጃሎ አካባቢ ሰዎች ከተፈናቀሉ ሁለት ሶስት አመት አልፏቸዋል። በእነዚህ አካባቢዎች አሁን ምርጫ እንዴት እንደሚካሄድ ራሱ ማንም እርግጠኛ አይደለም እና ምርጫውን ለማካሄድ በተለይ በቆላማ አካባቢዎች አማሮ ስጋት አለ። ምክንያቱም በየቀኑ ረብሽ ነው። ሰው ስለ ህይወቱን አሁን እያሰበ ያለው በብዛት ስለ መኖር ነው እያሰበ ያለው እና በቆላማ አካባቢ ምርጫውን ለማካሄድ በተለይ ሁለት ሶስት ቀበሮች ተፈናቅሎ ውጪ እስካሁን ባሉት እና እዛ አስር በተሉ አካባቢዎች ምርጫውን ለማካሄድ ከፍተኛ ችግር አለ። መልካም። አንድ ፖለቲካ ውስጥ እንደሚሳተፍ ሰው እንዲሁም በክልሉ ያለውን የክልሉን የፖለቲካ የሚከታተል ሰው ምንድን ነው መፍትሄው ታዲያ? ዶክተር አወቅ፣ መንግስት ልዩ ትኩረት ሰጥቶ ሀይል አስገብቶ ያለ አካባቢ ማጥራት መቻል አለበት። በየጊዜው ይሄ ነገር እየጨመረ የመጣ ቁጥር ነው። የታጠቁ ሀይሎች በጣም ከፍተኛ ጦር ሜዳ የቡድን መሳሪያዎችን ይዘው
እያተረመሰ ያሉበት አካባቢ ስለሆነ መንግስት መከራከያን አስገብቶ ለጊዜው አካባቢን ማረጋጋትና እነዚህን ኃይሎች ማስታገስ መቻል አለበት ጊዜ ማስቻ ነው። ለወደፊቱ ግን በዚህ ሁኔታ እንዴት መቀጠል እንደሚቻል መንግስት የራሱን ጥናት አስጠንቶ ዘናቂ መፍትሄ ማምጣት መቻል አለበት በአንድ በኩል። በሌላ በኩል ደግሞ ህዝቡ ራሱን የሚከላከልበትን ሁኔታ ማመቻቸት አለበት መንግስት። ትናንት የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በክልሉ የሚገኙ ጉራ ፈርዳ፣ ማጅና አማሮ ወረዳዎች ሰሞኑን ተከስቶባቸው የነበረው የጸጥታ ችግር ተፈቶ ወደ ቀደመ ሰላማቸው መመለሳቸው ነገለጡ ቢሆንም ዛሬም በእነዚህ አካባቢዎች ከፍተኛ የሆነ የደህንነት ስጋት መኖሩን ነዋሪዎችና የአይን እማኞች ለአሜሪካ ድምጽ ተናግረዋል። በተለይ በአማሮ ወረዳና በኦሮሚያ ክልል ምዕራብ ጉጂ ዞን አዋሳኝ አካባቢ በጃሎ ቀበሌ በዛሬ ዕለትም ህዝብ ከታጠቀ ኃይል ጋር ከባድ የሆነ የቶክስ ልውውጥ ሲያደርግ እንደነበረም ተናግረዋል። መጪው ምርጫ በተመለከተ አድማጮች በስልክ በዋትስአፕ በኢሜይል እና በማህበራዊ መገናኛ አውታሮቻችን እንዲጠይቁ ባስተዋወቅ ነው መሰረት ለርሶ የቀረቡ ጥያቄዎች አሉን። የመጀመሪያው ጥያቄ ኃይሉ ደነቀ የተባሉ ግለሰብ በፌስቡክ ያቀረቡት ጥያቄ ነው። ሰው በየቦታው እየተገደለ ምን አይነት ምርጫ ነው የሚደረገው? የመንግስት ጸጥታ የማስከበር አቅም ወይም ፍላጎት በሌለበት ሁኔታ ለምን ምርጫው እንዲዘገይ አይደረግም የሚል ጥያቄ አንስተዋል። ሌላ ተመሳሳይ ጥያቄ አለ። እንግዲህ ተመሳሳይ የሆኑትን ጥያቄዎች አንድ ላይ ነው የምናደርጋቸው። ሪኩም መጋሎ የተባሉ እንዲሁ የፌስቡክ ጠያቂ ናቸው። በአሁኑ ጊዜ በየቦታው የሚነሳ ግጭት ባልቆመበት ሁኔታ የምርጫ ውጤት ሰላማዊና ተአማኒ ሆኖ ይጠናቀቅ ይመስሉታል ወይ የሚል ጥያቄ አንስተዋል። ከነዚሁ ጥያቄዎች ጋር የተያያዘ ደግሞ በድምጽ የመጣ ጥያቄ አለ። እሱን እናሰማውትና ጠቅለል አድርገው ምላሽ ይሰጡናል። ጌታቸው ከጃና ባለ ሸበል በረንዳ ጎጃም ስራ ጎጃም ነው የሚኖረው። ጥያቄ ምንድን ነው? ለምርጫ መጀመሪያ ሰላም መኖር አለበት አይደል? ምን ሰላም በሌለበት መንግስትም ሰላም እንዲያደርግ አሳይንት አያደል? እንዴት ነው ያሰበው? ለምሳሌ በወለጋ እንዲሁም ደግሞ በመተከል እዚህ አካባቢ ያሉትን እንደ ሳምፕል እንኳን ብንወስድ ምንም ሰላም የለም። እና ቦርዱ እንዴት አድርጎ ነው መንግስት ማመን ይቻለው? ማለት የጸጥታ ስራ የሚመስለው ማለት ነው። እና ይህ እንዳለ ሆኖ በጣም ሰላም ባይኖር ቤት ነው የሚካሄደው። እንዴት አስበው ነው? ወይዘሪት ብርቱካን እሺ ሲሆን አመሰግናለሁ። ጥያቄዎች ይህን ጥያቄ በማንሳታቸው አመሰግናለሁኝ። ያው ሁላችንም እንደምናውቀው አገሪቷ ውስጥ እዚህም እዛም ግጭቶች በሚነሱ ጊዜ ወይም የዜጎች ህይወት በሚያልፍ ጊዜ እንዲህ አይነት ጥያቄዎች መነሳታቸው አግባብነት ያለው ይመስለኛል። ምክንያቱም እነዚህ አይነት ሁኔታዎች በጣም የዜጎችን ህይወት መቅጠፉ በጣም አሳዛኝ ነው። ከዛም በተጨማሪ ደግሞ ህይወታቸውን ካጡ ዜጎቻችንም በተጨማሪ ሌሎቹም ሊመጡ የሚችሉ ሊመዘገቡ የሚችሉ ዜጎች ላይ ፍርሃት ሊያመጣ እንደሚችል እንገነዘባለን። በአጠቃላይ ግን የዚህ የምርጫን ሰላማዊነት ከማስከበር አኳያ የቦርዱን ኃላፊነትና የመንግስትን ኃላፊነት በተደጋጋሚ በእኛ በኩል እንገልጻለን። ከኛ በኩል መደረግ ያለበት ዝግጅት የሰዎች ስልጠና፣ በቂ አቅምና በቂ ማስፈጸም አቅም ያላቸው የምርጫ አስፈጻሚዎች በየቦታው መመደብ፣ ለነሱ ጥበቃ ማድረግ እና ደግሞ መደበኛ ቢያንስ የተወሰነ የጸጥታ ሁኔታ ሰው በነጻነት የሚመርጥበት የሚመዘገብበት ሁኔታ ሲኖር ደግሞ ተግባራችንን መፈጸም ነው ያለብን። ግን ለምርጫ ሂደት የሚያስፈልገውን የሰላም ሁኔታ፣ የጸጥታ ሁኔታ መፍጠር፣ ችግሮችን ሲኖሩ መቆጣጠር እና ሰላማዊ ሁኔታውን መጠበቅ ያው በተለያየ ደረጃ ያሉ የመንግስት የህግ አስፈጻሚ አካላት ድርሻ ነው። ደጋግመን እንደምንናገረው ማለት ነው። ወደዚህ አጠቃላይ ምርጫ ዝግጅትና አፈጻጸም ስንመጣ እኛ ኃላፊነታችን ለመወጣት እቅዱን አውጥተን ወደ ትግበራ በምንገባበት ወቅት የሰላምን ሁኔታ በአጠቃላይ ኢትዮጵያ ላይ ሰላም የለም ወይም ደግሞ ሁሉም ቦታ ጫን ለመፈለግ የሚያስችል ወይም የማያስችል ሁኔታ አለ ብሎ በጥቅሉ መደምደም ትክክል እንደማይሆን ምርጫ ቦርዱ ወስዷል። ስለዚህም በምናደርገው እንቅስቃሴ በሙሉ ከፍተኛ የሆኑ የግጭት ስጋቶች፣ የጸጥታ ስጋቶች በሚኖሩበት ጊዜ ለነዛ አካባቢዎች የተለየ ሁኔታ እያስቀመጥን መሄድ እንዳለብን እንደ አካሄድ እና እንደ ፕላን ይዘን ነው እዚህ ምርጫ ሂደት የገባ ነው። የመጀመሪያው ዙር የመራጮች ምዝገባ በሚደረግበት ጊዜ ለምሳሌ አሁን የመጨረሻው ጥያቄ ያነሷቸው ቦታዎች እንደ ምዕራብ ወለጋ፣ ምስራቅ ወለጋ፣ ቄለም፣ ሆሮ ጉድሩ በአንድ በኩል፣ በሌላ በኩል ደግሞ መተከል በቤኒሻንጉል ዞን፣ እነዚህ ቦታዎች ላይ የነበረንን እንቅስቃሴ
ጥያቄ በጣም በከፍተኛ ጥንቃቄ ነው ያደረግነው። በምንችልባቸው ቦታዎች በሙሉ ቢሮቻችንን ጥበቃው በተጠናከረ ሁኔታ ከፍተናል። እጩዎች ንብረት መቅረብ በሚያደርጉበት ጊዜ ደግሞ ችግር ሲያጋጥማቸው እዛው የምርጫ ክልሉ ላይ መገኘት ሳያስፈልጋቸው ለምሳሌ መቀጠል እነ ድባጤን የመሳሰሉ የምርጫ ክልሎች ላይ ተወዳዳሪዎቹ ሌላ ቦታ ሆነው እንዲመዘገቡ አድርገናል ማለት ነው። አሁን እንግዲህ የምንገኝበት ደግሞ የመራጮች ምዝገባ ሂደት ላይ ነን። እነዚህም ቦታዎች እንደገና ሞር ጥንቃቄ እንደሚያስፈልጋቸው ነው የምንረዳው። ምክንያቱም የእጩዎች ምዝገባ የሚደረገው በተለምዶ የወረዳ ከተሞች በምንላቸው ወይም እኛ የምርጫ ክልል ብዙ ቀበሌዎች ብዙ ጣቢያዎችን የሚያቅፈው የምርጫ ክልል ቢሮ የሚገኝበት ቦታ ነው። አሁን መራጮችን መመዝገብ በምንጀምርበት ጊዜ ግን ወደ ታች ወደ ቀበሌ ወደ ጣቢያ ስለምንሄድ ያንን በቅጡ ማየት ያስፈልጋል እና አሁን የመራጮች ምዝገባ ሂደት ሲጀምር አዲስ አበባ ላይ ለምሳሌ ተጀምሯል። ድሬዳዋ ላይ የምንገዛው ሲዳማ ላይ በከፊል ተጀምሯል። አንዳንድ ቦታዎች ላይ በጸጥታ ምክንያት ሳይሆን በሎጂስቲክስ መጓተት ምክንያት ያልጀመሩ አሉ። እነዚህ የጸጥታ ችግር፣ የሰዎች ህይወት መጠቀስ፣ የግጭት ቦታ ናቸው ተብሎ የተገለጹትን የአራቱን የወለጋ ዞኖች እና የሁለቱን የቤንሻንጉል ዞኖች ከማሽንና መተከልን በተመለከተ ክልሎቹ በጣም በዝርዝር እስከ ጣቢያ ድረስ የሚወርድ የጸጥታ መረጃ እንዲያመጡ፣ የትኞቹ ላይ በእርግጥ ምርጫው በነጻነት መራጮች መመዝገብ ይችላል የሚለውን ጥያቄ የሚመልስ የተሟላ መረጃ እንዲያመጡ፣ ፌዴራል የጸጥታ መስሪያ ቤቱም እንደዛው መረጃ እንዲያመጣ ጠይቀን የምዝገባውን ሂደት አልጀመርንም። አስፈጻሚዎቹንም አላሰለጠንም እና አስፈላጊውን ጥንቃቄ እያደረግን ቆይተናል። አሁን ደግሞ ትናንትናና ሰሞኑን የሆኑ ድርጊቶች እና ያጋጠሙት ችግሮች ሞር እንድናስብበት ያደርገናል። በኛ በኩል መውሰድ ያለብን እርምጃ እንወስዳለን ማለት ነው። የመራጮቹ ምዝገባ እንዲህ አይነት ሁኔታ እንዴት ነው የምናደርግ የምንችለው የሚለውን ጥያቄ እንደገና ማየትን ይጠይቃል። ወይዘሪት ብርቱካን፣ አንድ ጥያቄ ከዚህ ጋር አስከትዬ ለማንሳት እጩዎችን ምዝገባ ላይ ከዛ ደግሞ መራጮችን ምዝገባ ሂደት ከፋፍለው አስረድተዋል። ነገር ግን አሁን እንግዲህ እጩዎቹም መራጮቹም ብቻ አይደሉም ወይም ደግሞ እንዳሉት በጥንቃቄ ተሄዶ በማካሄድ ብቻ አይመስለኝም። አሁን አድማጮች የሚያነሱት ስጋት ራሱ ግለሰቦቹ እዛ አካባቢ የሚኖሩት ሰዎች የጥቃት ሰለባ ሆነው አካባቢዎቻቸውን የመልቀቅ እንዲሁም ደግሞ በእንደዚህ አይነት አስጨናቂና ጥቃቶች በሚደርሱበት ጊዜ ስለ ምርጫ አለማሰብ ራሱ ቀያቸውም ለቆ መሄድ እንደዚህ አይነት ነገሮች አሉና እነዚህን በጥንቃቄ ውስጥም ሆነው መምረጥም መመረጥም የማይችሉ ሰዎች ባሉበት ሁኔታ ከዛ ደግሞ የታሰሩ በዚያው አካባቢ ደግሞ በመታሰራቸው ምክንያት ለመወዳደር ያልቻሉ በግጭቶች ምክንያት እንደልብ ተንቀሳቅሰው ደግሞ አስተዋውቀው ለመወዳደር ያልቻሉንም ያካትታልና አለመረጋጋቱ እነዚህን ሁኔታዎችስ እንዴት ነው የምታዋቸው? እንግዲህ እንደገለጽሽው እነዚህ የሚያጋጥሙ ግጭቶች የሚያደርሱት ችግርና የሚያደርሱት ጉስቁልና በጣም መጠነ ሰፊ ሊሆን ይችላል። ሆኖም አይተነዋል። ለምሳሌ ከቀይ መፈናቀል ከዚህ በፊት መተከልም ላይ ስፋት ያጋጠሙ ነው። በእርግጥ መንግስት ብዙ ሰዎች እየተመለሱ ነው የሚል ሪፖርት አድርሶናል። ገና በፊት የምናየው ነገር ነው የሚሆነው። እነዚህም ችግሮች በሙሉ ታሳቢ ያደረገ የምርጫ ኦፕሬሽን ፕላን ማውጣት እንዳለብን እንረዳለን። ያ ሲሆን ምን ማለት ነው? ለምሳሌ ግጭቱ በጣም የሚያባራ በጣም ብዙ ሰዎችን ለጣም ያት የሚያደርስ ያስተናቅም እና በአጠቃላይ እዛ ቦታ ላይ ለምሳሌ እዛ ምርጫ ክልል ላይ ምርጫ ነበረ የሚባለው ነገር ኦልሞስት ልመንቻል ቢቻልም ደግሞ ትርጉም የማይሰጥ ሆነን ካገኘ ነው ያንን ቦታ በተመለከተ የተለየ ውሳኔ መወሰን እንዳለብን እንረዳለን። እስካሁን አንዱ ሂደቶች በነገራችን ላይ ለምሳሌ አሁን ደቡብ በአብዛኛው የምርጫ እንቅስቃሴዎችን እያደረግን ቆይተናል። የምርጫ ተግባራችን እየተከታተልን ቆይተናል። ግን አሁን እናንተም በሌላ ብዙ ጊዜ የምትዘግቧቸው ግጭት የሚያጋጥማቸው አካባቢዎች አሉ። አሁን ለምሳሌ ሶማ አይ ቲንክ ከቀናት በፊት ግጭቶች ነበሩ ከመንግስት የህግ አስፈጻሚ አካላት ጋር አካባቢያዊ ግጭቶች ነበሩ። ምርጫ ክልሉን አሁን ምንም አይነት እንቅስቃሴ እያደረግንበት አይደለም። ምርጫ አስፈጻሚዎችም አልመለመንም። ምክንያቱም በእንደዚህ አይነት ሁኔታ አስፈጻሚዎችን መመልመል ለሚወታቸው ችግር ውስጥ ስለሚከት ማለት ነው።
ቢሮዎችንም አልከፈትንም። ስለዚህ ያንን እንቅስቃሴ ይዘነዋል ማለት ሰፊ እንዳደርገነዋል። ሌላም አሁን ዘልማም የሚባል እንዲሁ አይነት ፊልሞቻች ምላለ ሰው አሁን ለምሳሌ በከንሲ አካባቢ የተፈጠረውን ግጭት በሚያደርስ ጊዜ የምርጫ ክልላችን ተገፍቶ ነበረ እና ናጣሊ ግጭቱ እንደተጀመረ ቢሮዎች እንዲዘጋ አስተጫኖቻችን በፍጥነት ቦታው እንዲለቁ አድርገናል። አሁን ግጭቱ ወደ አካባቢው ወደ ሰላማዊ ሁኔታ መመለሱን እስከምናረጋግጥ ድረስ በዚህ ምክንያት በኦሮሚያ ልዩ ዞንም ያሉ ሶስት የምርጫ ክልሎች ባቲ፣ ጨፋሮቢት እና ደጋ ጨፋ የሚባሉ የምርጫ ክልሎች ምንም አይነት እንቅስቃሴ አናደርግባቸው። በሰሜን ሸዋ ደግሞ ዞን ውስጥ ያሉ የማጀቴ የሚባሉ የምርጫ ክልል እንደገና ደግሞ አጣዬ የሚገኝበት የፋታ ግድብ የምንለው የምርጫ ክልል እንደዚሁ ሰስፔንድ አድርገናል፣ እንቅስቃሴያችን አቋርጠናል ማለት ነው። እንግዲህ እንደዚህ እንደየ ጉዳዩ አይነት እርምጃዎችን እንወስዳለን። ግን እንደዚህ አይነት ችግሮች በጣም ተስፋፍተው ብዙም የአገርን ክፍል የሚሸፍን ከሆነ ደግሞ እዛን ጊዜ እንግዲህ ፈታ ያለ ውሳኔ ይጠይቃል ማለት ነው። እና በአጠቃላይ ምርጫ ቦርድ የሚከተለው አሰራር ይህን ይመስላል። የተፈናቃዮችን ጉዳይ አንዴ ልመለስበት እና ተፈናቅለው ለብዙ ጊዜ የቆዩ አሁን በሚያጋጥሙን አዳዲስ ግጭቶች ምክንያት ሳይሆን ከዚህ በፊትም ባጋጠሙ ግጭቶች ምክንያት ተፈናቅለው በየቦታው የሚገኙ ወገኖቻችን በተመለከተ ኦልሬዲ የምርጫ ጣቢያዎች ልናቋቁም አቅደንባቸው እርምጃ እየወሰድንባቸው ያሉ ቦታዎች አሉ። አሁን እንግዲህ ደግሞ በጣም ሰፊ የሆነ መፈናቀል ሌላ ቦታ ላይ ከደረሰ የእነሱ ሁኔታ ደግሞ እንዴት ነው የምናየው የሚለውን መረጃውንም ሁኔታውንም አይተን እንደዛው ጉዳይ የሚጠይቀውን እርምጃ የሚመጣጠን እርምጃ ከኛ በኩል በእንደ ኃላፊነታችን የምንወስን ይሆናል። ግን በዚህ ችግር ምክንያት በአካባቢያቸው በምርጫ ክልላቸው ምርጫ እየተደረገ ግንኙነቱ ላይ በደረሰባቸው አካባቢዎች እየደረሱ ያሉ የሰው ሕይወት መጥፋት፣ ንብረት መውደምና የጸጥታ ችግሮች በገለልተኛ አካል ይጣሩ ሲል የኦሮሞ ፌዴራልስ ኮንግረስ ጠየቀ። አሁን በሀገሪቱ እየታዩ ያሉ ችግሮችን ለመፍታት ገዢው ፓርቲና ተፎካካሪ ፓርቲዎች እንዲሁም የሀገሪቷ ችግር የእኛም ችግር ነው ብለው የሚያምኑ አካላት ሁሉ መረባረብ አለባቸው ሲሉም የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ተናግረዋል። ፀሐይ ዳምጠው ዝርዝር አላት። በቅርብ ጊዜ ወዲህ በተለያዩ የሀገሪቱ ክፍሎች የዜጎች መሞት፣ መፈናቀልና ንብረታቸው መውደምም በሰፊው እየተነገረ ነው ሲል የኦሮሞ ፌዴራሊስት ኮንግረስ ይገልጻል። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ለአሜሪካ ድምፅ እንደተናገሩት በሰሜን ሸዋ አጣዬና አካባቢዎቹ ላይ የተፈጠሩ ችግሮች በመተከል ምዕራብ ወለጋና ቄለም ወለጋ እንዲሁም በደቡብ ክልል እየተከሰቱ ያሉ ቀውሶች አስቸኳይ መፍትሄ ይሻሉ ብለዋል። በገለልተኛ አካልም መጣራት አለባቸው ሲሉ አክሏል። ሊቀመንበሩ ትልቅ ስጋት አለ። ቤኒሻንጉል ጉሙዝ፣ ኦሮሚያ አካባቢ ወለጋን ጨምሮ አንዳንድ አካባቢዎች የሚወሰዱ እርምጃዎች እንዴት ይወሰዳሉ፣ ማን ይወሰዳል፣ የመካካት አንዱ በሌላው ላይ የሚያደርጋቸው ነገሮች በጣም ያጠያይቃል። ለምሳሌ እዚህ አጣዬ አካባቢ የተደረጉ በዚህ በከሚሴ መስመር የአንድ አማጺ ቡድን ነው እንደዚያ ያደረጉ ብሎ ነው አንዱ የመንግስት ክፍል የሚከሰው። የፓርላማ አባላት የዛ አካባቢ ተወካይ ናቸው ብሎ በአደባባይ በሀገሪቱ ፓርላማ ደግሞ የሚሰጡ መረጃ ሌላ ነው። እነዚህ አይነቶች ለምሳሌ በአስቸኳይ በኢትዮጵያ ሕዝብ ለአንድ ወገን ብቻ ሳይሆን ለሁሉም ግልጽ በሆነ እና በሚያሳምን መንገድ መንግስት ወጥቶ የተደረገው ይሄ ነው በገለልተኛ አካል ተጣርቶ፣ ስለዚህ እነዚህ ነገሮች መንግስት በፍጥነትም በጊዜም ገለልተኝነቱ የሚታመኑ መዋቅሮች ካልተጠናና እርምጃ ካልተወሰደ አገሪቷን ወጥተት አደጋ የሚወስድ ነው። ከመንግስት በኩል በብልጽግና ፓርቲ የሲቪክ ማህበራትና ፖለቲካ ፓርቲዎች ጉዳዮች ኃላፊ ዶክተር አለሙ ሲሜ በመንግስት በኩል እየተሰራ ነው ያሉትን ስራ ገልጿል። እዚህም እዛም የንጹሀን ህይወት እየጠፋ ነው የሚገኘው። ግን ይሄ የንጹሀን ህይወት መታደግ የምንችለው ኢትዮጵያ ውስጥ ዜጎች በሰላም ወጥተው በሰላም እንዲገቡ ማድረግ የምንችለው ከፖለቲካ አሻጥር ስንወጣ ነው። ይህ ገለልተኛ አካል በሚል የሚያነሱት ነገር ችግሮች በተከሰቱበት አካባቢ ትልልቅ እርምጃዎች እየተወሰዱ ነው ያሉት። ተቋም አለ ለዚህ የተቋቋመ፣ እነዛን ተቋም እያጠናከረ እነሱ እንዲጠናከሩ የጸጥታ ተቋሙ፣ የፍትህ አካላቱ፣ ፖሊሱ፣ አቃቤ ህጉ፣ ፍርድ ቤቱ እየተጠናከረ እነዚህን ችግሮች
በሚፈታ መልኩ እንጂ ሌላ ይሄ አላፊነት የሌለው አካል ለማስገባት አይደለም ችግሩ የሚፈታው። በተለይ እየተፈጠሩላሉት ችግሮች ዋነኛ ጥንሳሽ ማን ነው? ምንጩስ ከየት ነውና ለምንድን ነው የሚለው ጉዳዮች ተለይቶ ከመካሰስ ይልቅ ወደ መፍትሄ መምጣት ያስፈልጋል ሲሉም ፕሮፌሰር መረራ አክሏል። ሀገሪቷን ከውጭም ሆነ ከውስጥ እየገጠማትን ያለውን ችግር ለመፍታት ገዢው ፓርቲም ሆነ ተፎካካሪ ፓርቲዎች በመቀራረብ መመካከር አለባቸው ሲሉ ተናግሯል። ፕሮፌሰር መረራ ባሻካሪ አምሮ እየታሰቡ ድርምጃዎች ካልተወሰዱና ሁሉም ነገሩ ፖለቲካ ብቻ ከሆነ እንደ ሀገር የመቆየቱም ችግር እየተፈጠሩ ውጥረቶች እየሰፉ እየመጡ ነው። ይሄ ሀገር እንደ ሀገር ለመቀጠል የሚገባ ከሆነ ለዛ የሚያስቡ ኃይሎች በሙሉ ሀገሪቷና ህዝቦቿን በተለይ ኃላፊነቱን በዋናነት ያላቸው የፖለቲካ ኃይሎች እንደ ገዢው ፓርቲና መንግስት ሀገሪቷ ወደ ብሔራዊ መግባባት ካልመሩ በስተቀር በጉልበት የበላይነት ብቻ መሰረታዊ የሆኑ የፖለቲካ ችግሮችን ለመፍታት የሚችሉበት አይደለም። ችግሮቹ እንዲህ ከቀጠሉ ሀገር ይፈርሳል። ገዢው ፓርቲም ሆነ ተፎካካሪዎቹ ሁሉም ሊያስቡበት ይገባል በማለት ፕሮፌሰር መረራ ያነሱት ላይ ዶክተር አለሙ ተከታዩን መልስ ሰጥቷል። ማንም ኢትዮጵያዊ ህይወቱ ያላግባብ ማለፍ የለበትም የሚል እምነት ካለ ለዚህ መስራት ነው። ለዚህ ለመስራት ምን ያህል ዝግጁ ነን? ምን ያረጋል? አውንታዊ ነው አሉታዊ ተዋጽኦ እያደረኩ ያለው ብለው እያንዳንዱ ራሱ መጠየቅ ነው ያለበት። በኛ በኩል ያስነዋሪ ተግባር መቆም አለበት። ኢትዮጵያን ለማፍረስ እንኳን ዜጎችን ገሎ የብሔር ጦርነት፣ ሃይማኖት ጦርነት ኢትዮጵያ ውስጥ ቀስቅሶ በዚህ ደግሞ ወይ ስልጣን አገኛለሁ ወይ ኢትዮጵያን አፈራረሳለሁ ብሎ የሚያስብ ኃይል እንደማይሳካለት ማረጋገጥ መቻል አለብን። የህግ የበላይነትን ማስከበር መቻል አለብን። የኦሮሞ ፌዴራሊስት ኮንግረስ በተለያዩ አካባቢዎች እየተቃጠሉ ያሉ ደኖችንም ለማዳን ትኩረት ሊሰጥበት ይገባል ሲል በመግለጫው ገልጿል። ለአሜሪካ ድምፅ ፀሐይ ዳምጦ ከአዲስ አበባ። በማንነታቸው ምክንያት ከቤኒሻንጉል ክልል መፈናቀላቸውን የገለጹ የአማራ ተወላጆች አሁንም ከፍተኛ የሆነ የደህንነት ስጋት ችግር ውስጥ እንዳሉ ይናገራሉ። ኮማንድ ፖስቱም አካባቢውን በማረጋጋት ረገድ ተፈላጊውን ውጤት እያመጣ አይደለም ብለዋል። ወደ አማራ ክልል ለመመለስ ፍላጎት ቢኖራቸውም ታጣቂው ቡድን ኬላ ላይ በመቆምና የኮቴ ክፈሉ በማለት በሰው 3000 ብር በመኪና እስከ 17000 ብር እያስከፈለ እንደሚገኝ ተናግረዋል። በተነሱት ችግሮች ዙሪያ ለአሜሪካ ድምፅ መልስ የሰጡት የቤኒሻንጉል ጉሙዝ ክልል የኮማንድ ፖስት አስተባባሪ ሌተና ጀነራል አስራት ደኔሮ ኮማንድ ፖስቱ አካባቢውን ለማረጋጋት እየተጠቀመባቸው ያሉት ሁለት መንገዶች ውጤት ለማምጣት ጊዜ እንደሚፈልጉ አስረድተዋል። አሴር ምስጋናው ዝርዝሩን ይዛለች። በጉባ ወረዳ አልመሃል ቀበሌ ነዋሪ የሆኑት አቶ ይግዛው ጥላሁን እንደሚሉት ታጣቂ ሽፍቶች በአካባቢው በተደራጀ አግባብ በአማራ ተወላጆች ላይ ጥቃት እየፈጸሙና ጉዳት እያደረሱ ናቸው። አሁንም ድረስ ግለሰቦቹ ታድነው እየተገደሉ ሀብታቸው እየተዘረፈ እንደሆነና በተሽከርካሪ ጭምር እንደ ልብ መንቀሳቀስ እንዳልተቻለ ገልጸዋል። በጸጥታ ስጋት ምክንያት ካለፈው ታህሳስ ወር 2013 ዓ.ም ጀምሮ ምንም አይነት ስራ እየሰሩ እንዳልሆነ ይባስ ብሎም የደህንነት ስጋት ውስጥ መሆናቸውን ተናግረዋል። አካባቢውን ለማረጋጋት የገባው የመንግስት የጸጥታ አካል በሚፈለገው ልክ አካባቢውን ማረጋጋት እንዳልቻለም ነው የሚናገሩት። የተፈጠሩች በጣም እየባሰ መጣ። ትላንትና ከቀኑ 10 ሰዓት ላይ ከበረሃ ጭኖ የሚመጣ መኪና በሽቶች ተከቦ ተደብድቦ ሰዎች ሙተዋል። ሌሎቹ የቀሩት ሩጠው አምልጠው መጥተዋል። በየጊዜው እንደዛ ነው። አሁን እኛ በቃ ምንም ስራ እየሰራን አይደለም። ከተሳስ ጀምረን ማለት ህዝቡ አሁን ለመውጣት ፈልጓል። በቃ ምንም እዚህ ምንም ሰላም የለም። ሰው አራት ሰው በቀን በቀን ሳይሞት አይውልም። የመጨረሻ ማለት እና ለመውጣት እንኳ ያለጊ ስም ደካሞችን ለማስወጣት እንኳ መኪና ተከልክለን መኪና ወደ መሀል ማስሄዱ ምንም በቃ ዝምን ታፍነን ያለ ምንም ይህን መንግስት የሚያውቀው አይመስልም። በእርግጠኛ ጭቆና ነው። ለደህንነታቸው ሲባል ስማቸውን መጥቀስ ያልፈለጉትና በመተከል ዞን ቡለን ወረዳ የሚገኙት አንድ ተፈናቃይ እንዳሉት በተፈጠረው የጸጥታ ችግር የአማራም ሆነ ሌላው ብሔር መጤ በሚል እንዲፈናቀል ተደርጓል። በጳጉሜ ወር 2012 ዓ.ም በተፈጠረ የጸጥታ ችግር ተፈናቅለው እስካሁን ድረስ ወደ ቀደመው ቀያቸው ሰላም ሰፍኖ እንዳልተመለሱ ጠቅሰው አሁን ላይ አካባቢው በኮማንድ ፖስት እዝ ስር ቢሆንም ታጣቂው ቡድን ሰው ከመግደል ንብረት ከመዝረፍና አካባቢውን የጸጥታ ስጋት ቀጠና ከማድረግ አልተቆጠበም ብለዋል። ኮማንድ ፖስቱ አካባቢውን በማረጋጋት ረገድ የሚጠበቀውን ውጤት እያመጣ እንዳልሆነ ጠቅሰው አሁን ላይ ተስፋ በመቁረጥ ወደ አማራ ክልል ለመመለስ ፍላጎት እንዳላቸው ተናግረዋል። የታጣቂ ቡድኑ አባላት
የተሐድሶ ስልጣና ወስደው ወደ ሰላማዊ ሁኔታ ይመለሳሉ ቢባልም እነርሱ ግን አሁንም ፍላጎት የላቸውም የገቡትም ተመልሰው ወደ ጫካ እየሄዱ ነው ባይናቸው ከዚህ በተጨማሪ ለተፈናቃዩ ተብሎ የሚመጣው ርዳታ በተገቢው መንገድ ለትክክለኛ ተጠቃሚው እየደረሰ እንዳልሆነና ይልቁንም ለችግር ፈጣሪዎቹ ጭምር እንዲደርስ እየተደረገ መሆኑን አመላክተዋል። አካባቢው ሰርቶ ሀብት ማፍራት ቀርቶ እንደ ልብ መንቀሳቀስ የማይቻልበት ሁኔታ ነው ያሉት ደግሞ ሌላው ስማቸው እንዲጠቀስ ያልፈለጉ ተፈናቃይ ናቸው። በጉምዝ ታጣቂዎች በተሰራው የፖለቲካ ሴራ በአጠቃላይ በአካባቢው ሌሎች ተወላጆች መኖር የማይችሉበት ሁኔታ ተፈጥሮ ተግባራዊ እየተደረገ ነው ይላሉ። ይህንኑ ህገ ወጥ ተግባር የሚፈጽሙት ግለሰቦች ደግሞ ያለምንም ችግር በጥበቃ ታጅበው በከተማው እየተንቀሳቀሱ ይገኛሉ ብለዋል። መንግስት ተሐድሶ ያለ አሁንም ቁርጠኛ አቋም ወስዶ እርምጃ እየተወሰደ ባለመሆኑ የጸጥታው ችግር ሊፈታ አልቻለም በማለትም አክሏል። ሁኔታው በውሳኔና በኑሮ አጣብቂኝ ውስጥ እንደከተታቸውም ነው የሚያብራሩት። እንዳንመድ መኪና ላይ አትጭኑም አትወዱም እያሉ ወይም ወደ ተፈናቀልንበት ሀገር አይመልሱን እንዳለ ያገዳለ ወረዳው ላይ ተከማችተን በሸራት እንኳን ደህና ያለን ነፋሳዊ ዝናብ ደርሷል። የገለባበጠ ህጻናት እየተጎዱ ነው። ውሃ መቅዳት ለደግሞ እናንተ መጪ መጣችሁ ነው ባጣበባችሁ የተባለን እዚህ ወረዳው ላይ በጣም ችግር አለብን። እንደገና ደግሞ ወደ ቀያችን ለመመለስ እቅድ ነበረን። ኮማንድ ፖስቱ ላይ በጣም ድክመት አለ። ባለፍቶች ጋር ነው እንደገና እነሱ ስሚዞሩ ኮማንድ ፖስቱን አሁን ጥርጣሬ አርጎት ህዝቡ አሁን ወደ ላይ ወደ አማራ ክልል ለመውጣት በጣም በሰማን ዝናብ ሲጥል በጣም ተንቀሳቀሰ። አገሯ እንዴት እንደምትሆን እንግዲህ እንጃ። እርዳታ ዶቄት ሲመጣ በቅጥ ያሰጡ በአንድ መጋዘን ደብቀው እያስቀሩ ለነሱ ጭነው ለሽፍቶች እንደገና አሳልፈው እየሰጡ ነው ያሉ እና ያንን ለምን የሆነን ለጠላት እንዴት ትጭናላችሁ በምንልበት ጊዜ የእነሱም ሀገራቸው ነው የጁንታው ትዕዛዝ አክባሪ ሆነው ነው እነሱም እጅ ይሰጣሉ እየተባለ እስካሁን ድረስ ሰባተኛ ወራችን ይዘን አሁን ዝናብ ሲመጣ ተስፋ ቆረጡ። ሌላው አስተያየት ሰጭ በበኩላቸው አሁን ላይ በኮማንድ ፖስቱ እንቅስቃሴ ከፍተኛ ጥርጣሬ ውስጥ ወድቀናል ሲሉ ተናግረዋል። እኛ ከሰባት ወር በላይ ህፃናትን፣ ነፍሰ ጡር እናቶችን፣ አረጋውያንን ይዘን ድንኳን ውስጥ አቧራ እየወነነብን ተቸግረን እያለን አሁን ደግሞ የክረምት ወቅት በመምጣቱ ከፍተኛ ስጋት ውስጥ ወድቀናል ብለዋል። ተፈናቃዩ ወደ አማራ ክልል እንዳይሄድ እንኳን እቃ መጫን አትችሉም እየተባለ መከልከሉን ጠቅሰው ሰው አሳፍሮ የሚሄደውን ተሽከርካሪ ለኮቴ በሚል የጉምዝ ታጣቂዎች በመኪና እስከ 17,000 ብር እየተቀበሉ ይገኛሉ ሲሉ ማብራርተዋል። በአካባቢው የተሰማራው ኮማንድ ፖስትም በፈለገው ልክ እርምጃ ወስዶ ለውጥ እያመጣ አይደለም የሚሉ ተፈናቃዩ የሰላም ጥሪውን ተቀብለው ገብተው የነበሩ ታጣቂዎች ጭምር ተመልሰው ወደ በረሃ እንዲገቡ እድል እየተሰጣቸው ነው ብለዋል። ስለሆነ መንግስት አካባቢውን በጠንካራ የጸጥታ ስራ ወደ ሰላም በመመለስ ወደ ልማት ስራችን እንድንመለስ ካልሆነ መንገዱ ተከፍቶልን ወደ አማራ ክልል እንድንገባ ያግዘን ብለዋል። ሲደርስ ይቆማል በተራ። እዛን ጊዜ እንግዲህ ከፍላችሁ ለፉ ነው የሚባሉ ከፍላችሁ ለፉ ተባለ። 27 መኪና መጥቶ 3,500 1,000 የሌለውም 17,000 ብር አስከፍለው መከላከያዎችም ደማረው ወደ ነበረ። እነዛ ብዛት ስላላቸው ፈርተዋቸው ሆነ በቃ ያላቸውን ክፈሉ ብለው መከላከያዎችም አስከፍለው በሰላም አለፉ። አዚ ወደ እንግዲህ መኪና እንቅስቃሴ የለም በቃ። እና እኛ ስጋት ለሆነ እንደሚመለከተው እስኪ እንደው የሚዲያው ባካቸው አሰራጩልን አለም ይወቅልን በቃ ወደ ሀገራችን መግዛት ማጣነ መንገዳችን ላይ ያሉ እነሱም ደግሞ እንዳንወጣ በእግርም ስጋት ለነን እና ለሚመለከተው አካል ብታስተላልፉልን ደስ ይለናል። በተነሱት ችግሮች ዙሪያ መልስ እንዲሰጡኝ የጠየኳቸው የቤኒሻንጉል ጉምዝ ክልል የኮማንድ ፖስቱ አስተባባሪ ሌተናል ጄኔራል አስራት ዴኔሮ እንዳሉት ኮማንድ ፖስቱ አካባቢውን
ለማረጋጋት ሁለት ዘዴዎችን ነው እየተጠቀመ ያለው። አንዱ ታጣቂዎች በሰላም እጃቸውን እንዲሰጡ ጥሪ ማድረግ ሲሆን፣ ሌላው አሻፈረኝ ባሉት ላይ እርምጃ መውሰድ መሆኑን ነው ያብራሩት። ሁለቱም ዘዴዎች ግን ጊዜ የሚወስዱ ናቸው ብለዋል። ቢሆንም እስከ ግንቦት መጨረሻ ተፈናቃዮቹ ወደ መጡበት ቀዬ ይመለሳሉ ብለዋል። እነዚህ ሰዎች በሰላም ስለገቡ ከነሱ የወጣ ብሎ ደግሞ አደጋ የሚያደርሰውንም እርምጃ ይወሰድን እርምጃ ተወስዷል ቀደም እንደሰማችሁ። እና ሌሎችም የቀሩት ደግሞ ሁሉም ቡድኖች በሰላማዊ መንገድ ወደ ታድሶ ገብተው አድራሻቸውን ወስደው እንደ ማንኛውም ህብረተሰብ በእርሻም በተለያየ መንገድም እንዲቋቋሙ የሚደረግበትን ጥረት ነው የምናደርገው እንጂ እነሱ ምን ከመጡ በኋላ የራሳቸው ጉዳይ ከተባለ ጉዳቱ ለሀገርም ለህዝብም ስለሆነ ነው። ለታጣቂዎቹ ምግብ እየተላከ ነው የሚለው ወሬም ሀሰት ነው። ጫካ ውስጥ ላሉት ሳይሆን በሰላማዊ ጥሪ እጃቸውን ለሰጡና ተሐድሶ እየወሰዱ ላሉት ነው ብለዋል ሌተናል ጄኔራል አስራት ዴኔሮ። ቀለባችሁ እርዳታ ሰጣችሁ የሚባለው ዝም ብሎ ነው። ይሄ ተመልሶ ለህዝቡ ነው ጠንቅ የሚሆኑት የበሉትን ካጡ እንደገና ማን ይከታተላቸው ከሆነ። ስለዚህ ይሄ ነው እየተደረገ ያለው። መንገድ እየተዘጋ የኮቴ ክፍሉ እየተባለ ነው ለሚለው ቅሬታም በታጣቂዎቹ ስም አንዳንድ የአካባቢው ነዋሪዎች እንደፈጸሙት ደርሰንበታል፣ ጥቂቶችንም በቁጥጥር ስር አውለናል ብለዋል ጄኔራሉ። በሽፍታው ሰበብ የተያዙ ሰዎች አሉ። ነዋሪዎች የሽፍታውን አይነት አለባበስ እና የሆነ የሚያደርጉት ነገር አለ፣ አንገት ላይ እና ግንባር ላይ የሚያስሩት እሱን አድርገው ከላ ህዝብና ሰራዊቱ በሌለበት ቦታ ላይ ጠባብ ቦታ ላይ እንደዛ አድርጎ ተይዟል። ከግልገልበት ከተማ ራሱ ማታ እየዞረ ጉሙዙን ማህበረሰብ ገንዘብ አዋጣ እያለ ገንዘብ ለሽፍቶቹ ወይ ለታጣቂዎች አዋጣ እያለ የሚጠቀሱ ሰባት ዝም ብሎ የከተማው ነዋሪ የሆኑ ወጣቶች ተይዟል። በቤኒሻንጉል ጉሙዝ ክልል የተፈጠረውን የጸጥታ ችግር መንግስት ለታጣቂዎቹ ባደረገው ሰላማዊ ጥሪ እስካሁን 3500 ታጣቂዎች እጃቸውን ሰጥተው የተሃድሶ ስልጠና እየወሰዱ ይገኛሉ።